ምናልባት አሁን ተማሪ፣ ተቀጣሪ፣ ስራ አጥ ወይም ደግሞ የምትሰራውን ስራ ላትወዱ ትችላል። ብቻ በየትኛውም ላይ ሆኑ አሁን ያላችሁበት ቦታ የሚያስጨንቃችሁ ከሆነ ወይም ደስ የማይላችሁ ከሆነ ወይም ደግሞ ስለ ፊውቸራችሁ ስታስቡ ደስተኛ ማትሆኑ ከሆነ ልክ ናችሁ። ሁሉም ፋይናንሻሊ ፍሪ የሆነ ሰው መጀመሪያ የጀመረው ከዚህ ቦታ ነው። just like you. however ነፃ የሆኑትን ሰዎች ነፃ ካልሆኑት ሰዎች በዋናነት የሚለያቸው የሆነ ሰዓት ላይ የወሰኗቸው ውሳኔዎች ናቸው። እያንዳንዱ በገንዘብ ነፃ የሆነ ግለሰብ ከምንም መጀመሩ እንዳትረሱ። ነገር ግን በህይወታቸው በሆነ ወቅት በወሰዱት በውሳኔ የተደገፈ እርምጃ ወስነዋል። አሁን ያሉበት ቦታ ማስቀምጧቸዋል። that one decision set them toward the financial independence. but why is the decision so crucial? ለምንድነው ይሄ ውሳኔ በጣም ወሳኝ የሆነው? ምክንያቱም ነፃነት ምክንያታዊ በሆኑ ምርጫዎችና እነዛ ምርጫዎች ላይ የተደገፉ ውሳኔዎች ከሌሉ ወደ መሬት መውረድ አይችልም። ነፃነት ያለ ውሳኔና እርምጃ ሊመጣ አይችልም። ነፃነት ማግኘት አለባችሁም ብቻ ሳይሆን ይገባችኋል። አንድ ሰው ነፃነት እንደየሰው ይለያያል ብሎ ሊያስብ ይችላል። ነገር ግን በምንም ቢመዘን ነፃነት አለ የሚባለው እነዚህ ሶስት ነገሮች ሲኖሩ ነው። የገንዘብ ነፃነት፣ የጊዜ ነፃነትና የቦታ ነፃነት። ባለህበት ከቆየህና ፓዝ ካልወሰድክ ላረጋግጥልህ እችላለሁ የትም እንደማትሄድ ግልጽ ነው። ምክንያቱም ያለፈው አመት የምታደርጉትን ነገር አሁንም የምታደርጉት ከሆነ መቼም ይሄኛው አመት ይቀየራል ብላችሁ መጠበቅ የለባችሁ። ያ ሞኝነት ነው። ግን ሁሉም ነገር የሚጀምረው ጊዜን ነፃ ከማውጣት ነው። ከዛ የቦታ ነፃነት። ይሄን ማድረግ ከቻላችሁ የበለጠ ማሳካት ትችላላችሁ። ከምንም በፊት ጊዜያችሁን ነፃ አውጡ። ከዛ በኋላ ሌላው ነገር መውጣት ይችላል። አሁን የነፃነትን ፓዝ ወይም መንገድ በግልጽ ላሳያችሁ እችላለሁ። መጀመሪያ መቀጠር ወይም ኤምፕሎይመንት፣ ከዛ በኋላ በግል መቀጠር ሰልፍ ኤምፕሎይመንት፣ ከዛ በኋላ የድርጅት ባለቤት ወይም ቢዝነስ ኦነር፣ ከዛ በኋላ ባለሀብት ኢንቨስተር። የመጀመሪያ እርምጃ ካለህበት ወደ ራስህ ስራ መሄድ ነው። ወይም በግል መቀጠር ወይም ሰልፍ ኤምፕሎይመንት። አሁን ላይ ተማሪ ልትሆን ትችላለህ። አሁን ላይ ተቀጥረ ሊሆን ይችላል። አሁን ላይ ስራ ላይኖር ይችላል። ወይም ደግሞ የምትሰራው ስራ ላትወዱም ትችላል። መጀመሪያ ማድረግ ያለባችሁ የግል ስራ መስራት ነው። የግል ስራ መስራት የምትፈልጉትን የጊዜ ነፃነት ይሰጣችኋል። ያ የጊዜ ነፃነት ደግሞ የቦታ ነፃነት እንድታገኙ ያደርጋችኋል። ይሄ በነፃነት ጉዟችሁ ውስጥ እንደ አይን መክፈቻ ቁጠሩት። የአይን መክፈቻ ይሆናችኋል። በጊዜ ሂደት ራሳችሁን በማደራጀትና ስራችሁን ለሰው በማሰራት የበለጠ የጊዜ ነፃነት ታገኛላችሁ። ከተማሪዎቻችን አንዱ በረከት $1200 በላይ በወር እየሰራ ያለው በዚሁ መንገድ ፍሪላንስ የሚባል የግል ስራ አይነትን የጀመረው። አንዴ የራሳችሁን ስራ በጥሩ ሁኔታ ካገኛችሁ በኋላ በዛ ያለ ስራ በየጊዜው እያገኛችሁ ስትሄዱ ከናንተ ስር ሰዎችን መቅጠር ትችላላችሁ። ያ ማለት ኤጀንሲ ለመጀመር በጣም ቀላሉ መንገድ ይሄ ነው። ነብዩ የሚባል ሌላ ተማሪ በእኛ ስር ሰልጥነው በአማካሪዎቻችን እንዳሳየናቸው 22 ቋሚ ሰራተኞች ያሉት ኤጀንሲ በዚሁ መንገድ መክፈት ችሏል። የምነግራችሁ የሆነ አውት ኦፍ ቲን ኤር የሌለ ከክላውድ ውስጥ የሚመነጭ ነገር አይደለም። የሚሰራና ፕራክቲካል ነገር ነው። አሁን ስፍር ቁጥር የሌላቸው የራስ ስራ አይነቶችና የምትችሏቸው እድሎች አሉ። እስካሁን ስፔሻሊ ኢትዮጵያ ውስጥ ላለ ሰው ለመሄድ በጣም ጥሩና ቀለል ያለው መንገድ ፍሪላንሲንግ ነው። ነገር ግን ፍሪላንሲንግ ለሁሉም ሰው ሊሆን አይችልም። ወጥነት፣ የአእምሮ ጥንካሬና መላመድ ይፈልጋል። ታዲያ ለምንድነው ሁሉም ሰው ነፃነትን ማግኘት ያልቻለው? በሶስት ምክንያቶች ሊሆን ይችላል። አንድ መንገዱን በግልጽ ሳያውቅ መስራት። ሁለተኛ ስራው የሚያስፈልገው ማይንድሴት ወይም አስተሳሰብ አለመኖር። ሶስተኛ ከሁሉም በላይ ደግሞ እርምጃ ወይም ውሳኔ አለመውሰድ። ለዚህ ነው እርሶን ለመርዳት እዚህ የመጣ ነው። ምናልባት ከምንም ጀምሮ ሚሊዮነር የሆነና የምንናገርለት ቀጣዩ ሰው እናንተ ልትሆኑ ትችላላችሁ። የፍሪላንስ ወርክሾፓችንን ተቀላቀሉ። እስከ መጨረሻው ትለወጣላችሁ። ቀጣዩ ዙር በቅርብ ቀናት ውስጥ ይጀምራል። አሁን ምዝገባው ተጀምሯል። ያሉን ውሱን ቦታዎች ናቸው። እዛ ላይ ለመቀላቀል etubers.org ላይ ግቡ። አስታውሱ፣ የሚያስፈልጋችሁ ውሳኔና እርምጃ ብቻ ነው። በኦንላይን ከቤታችሁ ሆናችሁ እየሰራችሁ በዶላር ተከፋይ መሆን ትችላላችሁ። ይሄ ወርክሾፕ የ7 ቀን የድርጊት መርሃ ግብር ነው። በሺዎች የሚቆጠሩ ሰዎች የመጀመሪያ ስራቸውን እንዲያገኙ ረድተናል። በዚህ የቀጥታ ስልጠና ወይም ደግሞ ላይቭ ወርክሾፕ ላይ ከፍተኛ ደንበኞችን መሳብ፣
አጭበርባሪ የሆኑ ክላይንቶችን ማስወገድ፣ ውጤት የሚያገኙ ሐሳቦችን የመጻፍ ስልቶች ወይም ስትራቴጂዎች፣ ችሎታችሁን በግልጽ ማሳየት የምትችሉበት መንገድ፣ ከውድድራችሁ የሚለያችሁ ወይም ከኮምፒቲሽኑ ለየት የሚያደርጋችሁ አስደናቂ ፖርትፎሊዮ እንዴት እንደሚሰራ፣ እንዲሁም ደግሞ ለእያንዳንዱ ሰልጣኝ ወይም ፍሪላንሰር የግል አንድ ለአንድ አማካሪዎች አሉ። ከዛም በተጨማሪ ደግሞ ተአማኒነቱንና በራስ መተማመኑን የሚያጎለበት ነጻ ሰርተፍኬት አለው። ፍላጎቱን ወደ ትርፋማ ገቢ ለመቀየር ይህ እድል እንዳያመልጡ። በዚህ ፕሮግራም ውስጥ የታሸገው እሴት ወደር የለውም። ከዚህም በተጨማሪ በዚህኛው ዙር ለሚመዘገቡ ሰዎች 4 የጉርሻ ፕሮግራሞች ወይም ቦነሶች አሉ። የመጀመሪያው የንግድ ክፍለ ጊዜ ወይም ቢዝነስ ሴሽን፣ ሁለተኛው ኤአይ ፍሪላንሲንግ ለፍሪላንሰሮች ኤአይ እንዴት ነው የሚጠቅመው፣ ሶስተኛው ወደ ፋይናንሻል ነጻነት መንገድ ፓዝ ቱ ፋይናንሻል ፍሪደም፣ አራተኛው ደግሞ ስክሪፕት ወይም ጽሁፍ እንዴት ነው የሚጻፈው፣ የስክሪፕት ጽሁፍ እንዴት ነው የሚጻፈው የሚል ሚኒ ኮርስ አዘጋጅተናል። ምናልባት ምንም ክህሎት ከሌላችሁና ይሄንን ወርክሾፕ ካየሁት በኋላ ክህሎት ማዳበር ፈልጋለሁ የምትሉ ሰዎች ምንም አታስቡ። እዚህ ወርክሾፕ ላይ ጠለቅ ያለ ስለ ክህሎት የምናወራባቸው ነገሮች አሉ። ከዛም በተጨማሪ ደግሞ እንግሊዝኛ የምትችሉ ብቻ ከሆነ ኦሬዲ እዚህ ውስጥ የዩቲዩብ ስክሪፕት ራይቲንግ ሚኒ ኮርስ ስላለን የዩቲዩብ ስክሪፕት ራይተር ሆናችሁ የምትወጡበትም ወርክሾፕ እንደሆነ አስቡ። ስለዚህ ወርክሾፑን ብቻ ሳይሆን ስኪልም ይዛችሁ ልትወጡበት እንደምትችሉ አስቡ። ከዛ በተጨማሪ ጥሩ ፍሪላንሰር ወይም ብዙ ስራዎችን በፍሪላንሲንግ የሚሰሩ እንግዶችም ይኖሩናል። እርምጃ ለመውሰድ ጊዜ አትውሰዱ። ይሄ የእናንተ አይ ኦፕኒንግ ኢቨንት ነው ወይም አይን መክፈቻ ክስተት ነው። አሁንም ይመዝገቡ፣ ቦታውን ይጠብቁ። የተወሰኑ ቦታዎች ብቻ ነው ያለን፣ ለማስታወቂያ አይደለም። በትክክል የተወሰኑ ቦታዎች ብቻ ነው ያለን። ምናልባት ደግሞ እንደው ወርክሾፑን ከተመዘገባችሁ በኋላ የምትሰጉ ከሆነ የአንድ ቀን የገንዘብ ተመላሽ ዋስትና አላችሁ ወይም ደግሞ ዋን ዴይ መኒ ባክ ጋራንቲ። ስለዚህ የመጀመሪያውን ቀን ላይ አይታችሁ አጠቃላይ የወርክሾፑን ዲቴል ነገር ከተረዳችሁ በኋላ አይ ይቅርብኝ ተሳስቼ ነው ብላችሁ የመውጣት ዋስትና አላችሁ ማለት ነው። ስልጠናው የሚሆነው የትም ዓለም ላይ ብትሆኑ በዙም ላይቭ ሴሽን ስለሚሆን ምንም ስጋት አይኖርም። የሚኖረን ታይም ከ9 ሰዓት ተኩል ለ3 ሰዓታት ነው ላይቭ የምንገባው። ስለዚህ አርብ፣ ቅዳሜ፣ እሁድ፣ ሮብ የላይቭ ሴሽኖች ይኖረናል። ከ9 ሰዓት ተኩል 3 ሰዓት ያክል እስከ 12 ሰዓት ተኩል፣ አንዳንድ ጊዜ ደግሞ እንደ ተማሪዎቹ ጥያቄ መሰረት ተጨማሪ ሰዓቶችንም ልንጨምር እንችላለን። ነገር ግን ይሄ ሰዓት እንደው የማይመቻችሁ እንኳን ቢሆን ኦሬዲ እነዚህ ነገሮች ወይም ላይቭ ወርክሾፑ ሪከርድ ተደርጎ ስለሚቀመጥ ምንም የሚያመልጣችሁ ነገር አይኖርም። ከዛም በተጨማሪ ደግሞ ዋን ቱ ዋን ሜንቶር ለሁላችሁም አንዳንድ ሜንቶር ስለሚኖራችሁ ምንም አይነት የሚያስቸግራችሁ ነገር ቢኖር ሜንቶሮቻችሁም በዚህ ነገር ሊረዷችሁ ከጎናችሁ አሉ ማለት ነው። አሁንም ደግሜ ላስታውሳችሁ የሚያስፈልጋችሁ አንድ ነገር ነው፣ ውሳኔና እርምጃ። ላይቭ ወርክሾፕ ላይ እንገናኝ።